በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የሉል እግዚአብሔር ልጆች የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች የቅዱሳን ወዳጆች ሁሉን በፈጠረ ሁሉን በሚገዛ በሰማይና በምድር ጌታና ንጉስ በአልፋና በኦሜጋ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በእያላችሁበት እንደምን ሰነበታችሁ እንደምን ቆያችሁ አሜን። በባህሪው ሞት ህልፈት በመንግስቱ ሽረት የሌለበት እግዚአብሔር አምላካችን እና አባታችን ስሙ ለዘላለሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንመለከተው የዘመናችን የትውልዳችን የሀገራችን የቤተ ክርስቲያናችን ችግር የሆነውን ብዙ ያልታየው ብዙ ያልተነገረው ከባድ የሆነ የሁላችን ችግር የሆነብንን ነገር እንመለከታለን። እግዚአብሔር አምላካችን ማስተዋልን ጥበብን ለእኔ ለምናገረው ለባሪያው የምናገርበትን አንደበት እናንተም የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን ለሁላችን ያድለን። በየሶሻል ሚዲያው በየማህበራዊ ድረገጹ የምንመለከተው የምናየው ነገሮች እጅግ በጣም የሚያሳዝኑ ትውልዱን ወደ ገደል የሚከቱ ትውልዱን ወደ አጋንንት እስራት የሚወስዱ ነገሮች እየተመለከትን እንገኛለን። ሀገራችን ሰላም ያጣችው፣ ቤተክርስቲያናችን ሰላም ያጣችው፣ ህዝቡ ጤና ያጣው፣ ሰላም ያጣው፣ ረድኤት ያጣው፣ በረከት ያጣው በአንድ ጉዳይ ነው። ይሄው ጉዳይ የጥንቆላ በሀገራችን በከፍተኛ ሁኔታ መስፋፋት ነው። ሀይባይ ያጣው የሚያስቆመው ሰው በመጥፋቱ ጠንቋይ፣ መተተኛ፣ አስማተኛ፣ መጽሐፍ ገላጭ፣ ድግምተኛ በሀገራችን እጅግኑ ተስፋፍቷል። ከሚያስፋፉ ሰዎች መካከል ደግሞ ቤተ ክርስቲያን ልጆቼን ያስተምሩልኛል፣ ልጆቼን ይመክሩልኛል፣ ያገለግሉኛል ብላ ደክማ ለፍታ ያስተማረቻቸው ተማሪዎቿ፣ መምህራኖቿ ከነዚህ ጠንቋይ ስብስብ ውስጥ ገብተው ለትውልዱ መከራን፣ አጋንንትን፣ በሽታን፣ መቅሰፍትን እያሸከሙት ይገኛሉ። በየማህበራዊ ሚዲያው እንደምትመለከቱት መሪ ጌታ እከሌ የባህል ሕክምና አዋቂ ጥበበኛ በሚል ስም ለእንደዚህ አይነት ጉዳይ እሰራለሁ ለእንዲህ አይነት ጉዳይ እሰራለሁ በማለት ህዝቡን ወደ አጋንንታዊ አሰራር ጥንቆላ እየወሰዱት ይገኛል። ጥንቆላ፣ ድግምት፣ መተት የአህዛብ ስራ ነው። አህዛብ ቢጠነቁሉ ቢደግሙ ቢመትቱ ጠባያቸው ነው።
كريستيانوش بيستن كولو بيتن كولو بيمتتو بيسمتتو جد عصافاري عواراج نجرم بوريت زداغن بمراف عصرا سمنت كاكوتر زدعين اسكاكوتر عصرا عرات اندزي هيلان املاك اغزيابيه ودنسات مدر بغبها جيزي انزيا اهزاب يميادر قوتن اركوسات تادر جزند اتمار وين درجون سيت لجون بإسات يمياسا اللف موار تنيام مورا غلاجم أسما تنيام متا تنيام بدقمت يميت أن القلم منافستن يميت أرى تنق أي موتان ساويم بأن تزند أي جين يننم يميادر قولو بإقزيابيه غفيت يتتألا نو سلزيم الكوسات أمناك إقزيابيه كفيت ياسادداد شوال أنت جين بأملاك بإقزيابيه زند فلسوم هون يمتورسات شوم النزي أهزاب مورا غلاجو تشن موار تنيو تشن يادام متعلو أنت جين انديهو تادر جزند أمناك إقزيابيه كالكلوهال ليلان زيابير عملاك لأنيا للجوتشو لأنيا لفتران ارسونا من عملك يكالك كالن تلكو قداي ودى متتنيوش ودى تنقايوش ودى موتان سابيوش ودى كفو منافسن عقالنتن ودى ميت أغو ودى ميت ودى ميمتتو ودى مورا غلاجوش مزعاف غلاجوش ወደ ሟርተኞች ወደ ኮኮብ ቆጣሪዎች እንዳንሄድ ከልክሏል ወደዚህ የሚሄዱ በዚህ ውስጥ የሚያሉትን ሁሉ እግዚአብሔር አምላክ እንደሚያሳድዳቸው በፊቱም የተጠሉ እንደሆነ ይሄ ቅዱስ ቃል ይናገራል ወገኖቼ እነዚህ ሰዎች ለእንደዚያኔ ጉዳይ እንሰራለን ለእንደዚያኔ ጉዳይ እናደርጋለን ቢሉ ራሳቸውን ጥበበኛነን አዋቂዎችነን መድኃኒት ቀማሚ አዋቂዎችነን ቢሉ ሐሰታቸው ነው ጥበብን ከእግዚአብሔር እንጂ ከአጋንንት አይገኝም የነርሱ ጥበብ ከአጋንንት ብቻ ነው በየሶሻል ሚዲያው እንደምንመለከተው እና እዚሁ እንደምትመለከቱት ለመፍቴ ስራይ ለመድፈነጸ ለህማም ለባለማያስነካ ዳንኤል ያዘው ሰው ለበረከት ቡዳ ለበለው ለከብት መስተሐድር ለቁራኛ ለአፍዛደንግስ ለዛጉላጅ ከተዋንገሰው ለጠላት ነገር ምስጢራት ለግርማ ሞገስ لنجر رأي مغرب تسلمون لعقابي إغرس لعينة تلا لمكسد لمسحاب نوعي لمسحاب سر لكلم لهم مستفاكر لسلابي ما يستقع تسألوت لتات لمفتي عبد لتات سنسون دي فتح ميادر لمستفاكر لإجسرا لهم سنعي لتدار ميون يكو كوب كوترا لقبع لجمس لامسو بإسيت ለብልት ለቁም ለሎተሪ እያሉ ለተለያዩ ጉዳዮች እየጠቀሱ ትውልዱን ህዝቡን ወደ አጋንንት ወደ ጥንቆላ እየመሩት ይገኛል እስኪ ወገኖቼ አሁን እነዚህ የተዘረዘሩት ነገር እነዚህ ለእንደዚህ ለእንደዚህ ጉዳይ እንሰራለን የሚሉ ሰዎች አንደኛ ሰዎች ወደ መጥፎ ነገር እንዲሄዱ ሰዎች ባለፉበት
ባለከሙበት ነገር ገንዘብ እንዲያገኙ እንዲሁም ደግሞ በግዴታ አንድን ሴት ወይንም አንድን ወንድ የእጃቸው ለማድረግና አፍዘው አደንግዘው ለማስቀመጥ ለልዩ ልዩ ልዩ ነገሮች የሚደግሙም የሚያስደግሙም ሰዎች በምድር ላይ ወንጀል እየሰሩ ነው። ኤኮ በወንጀል የሚያስጠይቅ ጉዳይ ነው። በሰማይ ደግሞ እርኩሰት፣ ክህደት፣ ኃጢአት ነው። አንድ ሰው ወደ እነዚህ ሰዎች ሲሄድ መሰፋቅን ማሰራት ፈልጋለሁ፣ ሀብት ማግኘት ፈልጋለሁ፣ እከሌ ደግሞ አስቸግሮኛል አፍዝልኝ፣ በረከት አጥቻለሁ እስኪ ለበረከት ስራልኝ፣ ከክፉ ነገር የሚጠብቀኝ ከጠላት ከምቀኛ ከጥይት ከዱላ ማያስመታ ምን ማይል ስራልኝ፣ እቁብ እንዲወጣልኝ፣ ሎተሪ እንዲደርሰኝ፣ ለእንደዚህ አይነት ጉዳዮች ስራልኝ ብሎ ለብዙ አይነት ጉዳይ ለራሳቸው አሰርተው በምቀኝነት የሚያስቧቸው ደግሞ አሰርተው ይመለሳሉ። ራሳቸው በአጋንን ተይዘው ሌላውን በአጋንን ታስይዘው ይመለሳሉ። አሁን ወገኖቼ እነዚህ ሁሉ ጉዳዮች አጋንንታዊ አሰራር ናቸው። የአጋንንት አሰራር ነው። የመተት አሰራር ነው። መተት ደግሞ በሀገራችን በኢትዮጵያ በእጅጉኑ ተስፋፍቷል። መተት ሲበዛ ምን ይበዛል ስንል ሰላም ይጠፋል። አሁን በሀገራችን የምናየው ሰላም ማጣት አንደኛው የመጣው መተት ከመብዛቱ የተነሳ ነው። ትውልዱ ሁሉ በመተት ታስሯል። ቤተ ክርስቲያናችን ሰላም ያጣችው በመተተኞች ነው። ሀገራችን፣ ህዝባችን ሰላም ያጣው ፍቅር ያጣው በመተተኞች ነው። እነዚህ መተተኞች ከመንግስት አካላት የባህል ሕክምና እንሰጣለን ብለው አመልክተው ሰርተፊኬት እውቅና ተሰጥቷቸው በግልጽ በአደባባይ እየሰሩ ይገኛሉ። ሰዎችን ደግሞ የሚያጃጅሉት ኤኮ ጥበብ ነው፣ ኤኮ እውቀት ነው፣ የአባቶች እውቀትና የአባቶች ጥበብ ነው በሚል እሳቤ ሰዎችን ወደ ከፋ ወደ ገሃነም ወደሚያወርድ ነገር አጋንንትን ወደሚያዋርስ ነገር እየከተቱት ይገኛል። ህዝቡን እየነዱት ይገኛል። ስራ እንድታገኝ፣ በስራ እድገት እንድታገኝ፣ ሚስት እንድታገኝ፣ ባል እንድታገኝ፣ ስራ እንድታገኝ፣ በሰዎች ዘንድ መወደድ፣ ግርማ ሞገስ እንድታገኝ እያሉ በሰው ድክመት እየገቡ ደካማ ጎን እየገቡ ያጣውን ነገር እኔ እሰጥሃለሁ በሚል ነገር አጋንንትን ወደ ትውልዱ እያሰራጩ ይገኛል። እነዚህን ሰዎች ማን ነው የሚናገራቸው? ማን ነው ሀይ የሚላቸው? ማን ነው የሚያወግዛቸው? እነዚህ ሰዎች እኮ በቤተ ክርስቲያን ስም እየነገዱ ነው። እነዚህ ሰዎች በቤተ ክርስቲያን ማዕረግ እየነገዱ ነው። መሪ ጌታ እከሌ እያሉ እየነገዱ ይገኛል። እንዲህ አይነት አሰራር የሚሰራ ሰው ጥንትም የነበረው ጠንቋይ ነው፣ አሁንም ያለው ጠንቋይ ነው። የድሮ አባቶች ነው የሚያዩት፣ የድሮ ጠንቋዮችን ነው የሚያነሱት። ወገኖቼ
እንዲ አይነት የመተት አሰራር ሲበዛ ሰላም ነው የሚጠፋው። መጽሐፍ ቅዱስ በሁለተኛ ነገስት በምዕራፍ 9 ከቁጥር 22 ላይ እንደዚህ ይላል። ኢዮራምም ኢዩን ባየ ጊዜ ኢዩ ሆይ ሰላም ነውን አለ። እርሱም የእናት የኤልዛቤል ግልሙትናዋና መተቷ ሲበዛ ምን ሰላም አለ ብሎ መለሰ ይላል። አያችሁ ወገኖቼ፣ በኢትዮጵያ ላይ ግልሙትናና መተት ስለበዛ ሰላም ጠፍቷል። መተተኛ ስለበዛ ሰላም ጠፍቷል። ወገኖቼ ሃይማኖት አለ በሚባል ሀገር ላይ እንዲህ አይነት ሰዎችን ወደ አጋንንት አሰራር የሚከቱ ሰዎችን የሚያስቆማቸው ሰው መጥፋቱ በእጅጉኑ ያሳዝናል። በእነዚህ ሰዎች በአፍዛ ደንግስ እኮ ብለው ጽፈዋል። ስለዚህ እያፈዘዙ እያደነገጹ እያሳበዱ ነው ማለት ነው። ብዙ ሰዎችን ብዙ ሺህ ሰው በአሁኑ ሰዓት አብዷል። ብዙ ሰው ፈዟል፣ ደንግዟል። ብዙ ሰው ራሱን አያውቅም። ብዙ ሰው ለምን እንዳገባ አያውቅም። ብዙ ሰው ለምን ስራ እንዳጣ አያውቅም። ብዙ ሰው ለምን ገበያው እንደቀዘቀዘበት አያውቅም። ብዙ ሰው ለምን እንደታመመ፣ ለምን በሽተኛ እንደሆነ አያውቅም። ብዙ ሰው ለምን ግራ እንደገባው፣ ለምን እንደሚጨነቅ፣ ለምን ጤና እንዳጣ፣ ሰላም እንዳጣ፣ ረድኤት እንዳጣ አያውቅም። ብዙ ሰው መሄጃው ጠፍቶታል። ለምንድን ነው እንዲህ ግራ የገባው ህዝቡ ስንል በመተት ስለተያዘ ነው። በእነዚህ ሰዎች መተት ስለታሰረ ነው ህዝቡ። እንደነዚህ አይነት ሰዎች በሀገሪቷ ላይ በእጅጉኑ ተስፋፍቷል። የሃይማኖት ሰዎች ይመስላሉ፣ በሃይማኖት ስም ይነግዳሉ። አዋቂ ሰዎች ይመስላሉ፣ በእውቀት ይነግዳሉ። ጥበበኞች ይመስላሉ፣ በጥበብ ይነግዳሉ። መንፈሳዊ ሰው ይመስላሉ፣ በመንፈሳዊነት ይቀልዳሉ። ለሰው የሚያስቡ ይመስላሉ፣ በሰው ይቀልዳሉ። ወገኖቼ እነዚህን ሰዎች የሚሰማ የሚያዳምጥና የሚከተል ሰው ራሱን ለገሃነም የሰጠ ራሱን ለአጋንንት አሳልፎ የሰጠ ነው። እግዚአብሔር አምላክ ግን እነሱን የሚያስቆማቸው ቢጠፋ ራሱ አምላካችን እግዚአብሔር ያስቆማቸዋል። ትንቢተ ሚክያስ ምዕራፍ 5 ከቁጥር 12 ላይ መተትንም ከእጅ አጠፋለሁ ሟርተኞችም ከእንግዲህ ወዲህ አይሆኑልህም ይላል። መተተኞችን እግዚአብሔር ያጠፋቸዋል። ድግምተኞች፣ ሟርተኞች እግዚአብሔር ይደመስሳቸዋል። ትውልዱም ነፃ ይወጣል። በብዙ ነገር ተይዘን ሊሆን ይችላል፣ በብዙ መተት ተጨንቀን ሊሆን ይችላል። እግዚአብሔር ግን ይፈታናል። የእኛ ስራ መሆን ያለበት ጠንክረን መጸለይ፣ ወደ እግዚአብሔር ማሳሰብ ብቻ ነው። እግዚአብሔር አምላክ ሟርተኛን፣ መተተኛን፣ ጠንቋይን፣ ድግምተኛን ከሀገራችን ከኢትዮጵያ ከቤተ ክርስቲያናችን ከሁላችን ሕይወት ደምስሶ ያጥፋልን።
ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ከሁላችን ጋር ይሁን ይቆየን።